በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁልኝ? እግዚአብሔር አምላክ ሁላችሁንም በያላችሁበት የጠበቃችሁ፣ ሀሳባችሁን ሁሉ ይሙላላችሁ በማለት አንድ አባላችን ላቀረቡት ጥያቄ ተገቢውን መልስ ስለሰጠንበት እንድትከታተሉት ነው አደራ ምላችሁ። ጥያቄው እንዲህ ይላል፣ ስለ ዝንየት ነው ይላል። አንድ ሰው ቅዳሜ ለእሁድ ዝንየት ቢመታው ያ ሰው እሁድ ወይም ዛሬ ማህበር አለው እንበል ታጥቦ መቅመስ ይቻላል ወይ? ስለ ህልመ ሌሊት ወይም የዝኔት የሚባለው ህልመ ሌሊት ነው። ያ ማለት በህልማችን ልክ እኛ አካላዊ እንቅስቃሴ አድርገን ያልፈጸምነውን ነገር በህልም ብቻ ታግሎን በሀሳብ የምንፈጽመው ወይም ደግሞ ከአካላችን የሚወጣው ፈሳሽ ነው ማለት ነው። እንግዲህ ብቻ ዋናው ነገር በሌሊት መጥቶ በህልም ታግሎን የዝሙት ሀሳብ ሊያስፈጽመን የደረሰብን ፈተና የሚያመለክት ነው ሌሊት ማለት ወይም ዝኔት። ያም ደግሞ ከዚህ ቀደም ደጋግሜ ስለዚህ ነገር ባብራራሁት መልእክቴ ላይ እኛ ቀን ስናስበው የዋልነው ነገር ሊታየን ይችላል። ምንም አይነት ሀሳቡም እቅዱም ሳይኖረን ደግሞ ዝም ብሎ ርኩስ መንፈስ በሌሊት መጥቶ ይህን ሊያደርግ ይችላል ብለናል። ያም ሆነ ይህ ሁሉንም ነገር መቼስ ላለማድረግ ላለመፈጸም በዚህ ጥፋት ውስጥ ላለመገኘት ራሳችንን እየፈተን ወይም ከፈተናው እየጠበቅንን ባለንበት ሰዓት እንዲህ አይነት ነገር ቢከሰት እግዚአብሔር መቼስ ቸርና መሐሪ አምላክ የማያውቀው ነገር የለምና ይህን እንደ ከፍተኛ በደልና ኃጢአት ተቆጥሮብን ቅጣት ወይም ሌላ ቁጣ መቅሰፍት እንደሚያመጣ ማሰብ የለብንም እና እንደተባለው ነገ ቤተ ክርስቲያን ሄደን ልናስቀድስ ወይም ልንቆር ወይም ልንቀድስ ወይም ልንጸልይ ወይም ሌላ የትሩፋት ስራ ልንሰራ እንደተባለው ማህበር ኑሮን ትልቅ ነገር ነው እና አንዱ የቅድስና መገለጫ ስለሆነ በቅዱሳን በባለቤቱ ስም በስሙ የምንዘክረው ዝክር ሁሉ ማለት ነው። ያም እንደ ባለቤቱ ነው። ጽዋውንም የምንቀምሰው ልክ ከቅዱስ ቁርባን ቀጥሎ ሌላ ነገር ሳልበላ ሳንጠጣ ነው። ሳልናክ የተባለ ጸሎት ሁሉ ይጸለይበታል። ይህ የቅዳሴ ጸሎት አካል ነው እና ያንን ካህኑ መጥቶ ጸልዮልን ባርኮ የሚቀመስ ነው። ሌላ ምግበ ስጋ ሳይበላ ሳይጠጣ ማለት ነው እና እንደተባለውም ይህም ትልቅ ክርስቲያናዊ ዓላማ ስለሆነ ይህንም በፈሪሃ እግዚአብሔር ሆኖ ዋጋ እንደሚያሰጠን አድርገን ማቅረባችን በረከት የሚያበዛ ስለሆነ እንዳሉት እንደ ህልመ ሌሊት ወይም ህልመ ዝኔቱ አጋጥሞን የያዝነው የማህበር ቀን በዚህ መሰናክል እንዲቋረጥ የሚደረግበት ምክንያት ምንም አይኖርም እና እንዳሉትም ያው ውስጣችን ደስ ስለሚለው ለሰውነታችን የሚያስፈልገውን ሕጽበት ስናደርግም ሕጽበኒ ወአንጽሐኒ እማኃጢአትየ ወማበሳየኒ አንጽሐኒ ሰውነቴን መንፈሳዊውና
ስጋዊውን ሰውነቴን ውስጣዊውንና ውጫዊውን አካሌን እጠበኝ፣ ከበደሌ ከኃጢአቴ ከአበሳዬ ሁሉ ቀድሰኝ፣ አንጻኝ። ልበ አምላክ ነቢዩ ዳዊት እንደተናገረ ማለት ነው። እና እናንተም ትቀደሱ ዘንድ ከኃጢአታችሁ ትጸዱ ዘንድ ንጹሐን ረጫችኋለሁ ብሏል ነቢዩ ሕዝቅኤልን። ስለዚህ በዚህ በሚታየው በሚዳሰሰው ውሃ በታጠብነ ቁጥር በእምነት ከኃጢአት እንነጻለን። በተጠመቅነ ቁጥር የዚህ አንጻራዊ የሆነው ደግሞ በዚህ በሚታየው መጠመቅ መረጨት በእምነት ያን የነፍስ እድፋት የሚያመጣውን ኃጢአታችንም እንጸዳለን ማለት ነው። እና እንዳሉትም ፈሪሃ እግዚአብሔር ያለው ሰው ሁልጊዜ ፈጣሪን እንዳልደፍር ምን ማድረግ አለብኝ? ከኔ እንዴት አይነት ጥንቃቄ ያስፈልጋል? ተብሎ ሁልጊዜ ክርስቲያን ንቁና ትጉ ሆኖ ተዘጋጅቶ መጠበቅ ስላለበት ነው። መልካም ነገር ነው። እንዳሉትም ታጥቦ መሄድ ይቻላል። እንዲህ ሁሉም ነገር ለበጎ ስለሆነ ይህንን የድምፅ ትምህርት የምትከታተሉ ሁሉ አንድ ሰው የጠየቀውን ነገር ለሁላችንም ጥያቄ ስላልሆነ ቸላ ብላችሁ የእኛ ጉዳይ አይደለም ብላችሁ እንዳታልፉት አደራችሁን። ይህን ያህል እንደው ደክመንበት ብዙ ሰው ሳይገለገልበት ሳይጠቀምበት ቢቀር እኛም እናዝናለን። እንደው ሁልጊዜ የምለምናችሁ በእመቤቴ ስም ነውና እንደው ተከታተሉት። መድከማችን ካልቀረ እንዴት አድርጌ ብነግራችሁ ልትረዱ ትችላላችሁ? ምንም በሌለን ጊዜ ነው። ይጠቅማችኋል። ከዚህም የተሻለ ከዚህም የበለጠ ከዚህም የገነነ ትምህርት በሌሎቹም ሊቃውንትና በሌሎቹም አባቶች እንደምትማሩም ተስፋ እናደርጋለን። እግዚአብሔር ፈቅዶ ደግሞ ወደዚህ ግሩፕ ያመጣችሁ ሰዎች ደግሞ ተጠቀሙበት ለማለት ነው። ጸጋ ምሕረቱን የሁላችንም ያብዛልን።